gambar choi iti gambat choo ani chama sose angaru bingalte sadanse piranse lala ani chama sose angaru bingalte sadanse piranse lala lupa ni tambalesi leta አምባሪቾ ማለት ከሁለት ቃላት ጥምረት የተፈጠረ ስም ነው። የመጀመሪያው አምባ ከምንለው ሁለተኛው ደግሞ አሪቾ ከሁለት ቃላት ነው የተመሰረተው። አምባ ማለት ቦታ መገኛ ማለት ነው። አሪቾ ማለት ደግሞ ጸሃይ ማለት ነው። ይሄም የተባለው የመጨረሻ ጸሃይ ሲጠልቅ የመጨረሻው ጸሃይ አምባሪቾ ተራራ ላይ ሲተወን ነው የሚታየው። የመጀመሪያ ጸሃይ ደግሞ ጸሃይ ሲተወጣ የመጀመሪያ ጸሃይ አምባሪቾ ላይ ያለ ሰው ነው ቀድሞ የሚያየው። ስለዚህ ቀድሞ ሲገባ የመጨረሻ ጸሃይ ሲወጣ የመጀመሪያው ጸሃይ የሚታየው አምባሪቾ ላይ ስለሆነ የጸሃይ አምባ የሚል ትርጉም ተሰጥቶት ነው ሲያሚው የተሰጠው። በከምባታ አምባሮ ዞን ከሚገኙ የተፈጥሮ የቱሪስት መስህቦች መካከል አንደኛው የአሁን የምትመለከቱት ያ አምባሪቾ ተራራ ይገኛል። በዚህ ተራራው በጣም በርካታ የተፈጥሮ ሰው ሰራሽ የቱሪስት መስህቦች ይገኛሉ። አምባሪቾ ተራራ ከአዲስ አበባ 270 ኪሎ ሜትር ርቀት ላይ ነው የሚገኘው። ከክልላችን መዲና ከሐዋሳ ደግሞ 125 ኪሎ ሜትር ላይ ይገኛል። ከሆሳና በስተምዕራብ 67 ኪሎ ሜትር ላይ ይገኛል። ከድራሜ ጀምሮ ወደ አምባሪቾ 777 ደረጃ መሰረት ድረስ 8 ኪሎ ሜትር ይሆናል ማለት ነው። ሰባት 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 የተባለበት ምክንያት ከከምባታ ብሔረሰብ ጋር ታሪካዊ ቁርኝት አለው፣ ተፈጥሯዊ እና ባህላዊ ቁርኝት አለው። ዋናው 777 ደረጃ ዲዛይን ሲሰራ የመጀመሪያው ምክንያት አምባሪቾ ተራሮች ሰንሰለታማ ተያያዥ ተራሮች ናቸው። ሰባት ትልልቅ ጫፎች አሉት አምባሪቾ ተራራ። ሁለተኛ ደግሞ ሰባት ምንጮች አሉ። ሰባቱ ምንጮች ከተላያ ቦታ ይፈልቁና የተወሰነ ርቀት ከሄዱ በኋላ አንድ ላይ ይገናኛሉ። ከዛ በኋላ በዘና የሚባል ወንዝ ይፈጥራሉ ማለት ነው። ይሄ ደግሞ ሌላው ሶስተኛው ከምባታ ብሔረሰብ መስራች ጎሳዎች ቀደምት ጎሳዎች የሚባሉት በዚህ አምባሪቾ ላይ የሰፈሩ ሰባት ጎሳዎች አሉ። እነዚህ ሰባቱን ጎሳዎች ከሰባቱ ምንጮች ጣጥተው አንድ ላይ እነዚህ ጅረቶች ከተላዩ ቦታ ይፈልቁና አንድ ቦታ ተገናኝቶ አንድ ወንዝ ፈጥሮ ተስማምቶ ማየት ከቻሉ እኛ ተስማምተን አንድ ላይ ቀጥሎ ያለውን ኑሯችንን ተስማምተን መኖር አለብን በመል ምንጩ ቀጥተው ጣጥተው ቃል ኪዳን የገቡበት ቦታ ነው ይባላል። ቱሪስቶች 777 ደረጃ ሲወጡ እንደዚህ ሃይክ ማድረግን ያለመዱ ቱሪስቶች ሲመጡ ተንፋሽ ያጥርባቸዋል። ማረፍ ሲፈልጉ የያዙትን ምግብ፣ ውሃ፣ የተለያዩ ነገሮችን ይዞ የመጡትን ነገር ለማብላት ለማረፍ ሲፈልጉ እንደዚህ አይነት ማረፊያዎች አሉ። ይሄ ጊዜያዊ የተሰራ ማረፊያ ነው። ቀጥሎ ደግሞ በሚያምር መልኩ ሁሉም ነገር የተሟላ ሆኖ ይሰራል። ከቅርብ ጊዜ በኋላ ማረፊያዎቹ የተሰሩበት ቦታ ደግሞ መንገዱ ኩርባ የሚሰራበት ቦታ ላይ ነው ያሉት። እንደዚህ ከመንገዱ ወጣ ብሎ ማረፍ ይችላሉ ማለት ነው። ይሄ
ቱሪስቶች ቁጭ ብሎ ማረፍ ብቻም ሳይሆን በተቀመጡበት ቦታ ፊት ለፊታቸው ያለውን ዝቅታ ላይ ያሉ ቦታዎች ነው ያለው። አሁን ለምሳሌ እዚህ ጋር ቁጭ ብለን እንዲህ ወላይታ ሶዶ ከተማ አጠገብ ያለውን ዳሞት ተራራ፣ ሌሎችም ሀላባ ከተሞች፣ ዱራሜ ከተማ፣ ዱራሜ ዋቸሞ ዩኒቨርሲቲ ዱራሜ ካምፓስ እና የአርሶ አደር አስተራረስ ስርዓት ይሄ ላንድስኬፑ በጣም ስለሚያምር መዝናኛና ማረፊያም ጭምር ነው አሁን የተቀመጠንበት። እንደዚህ ሰባቱም ቦታዎች የተሰሩት ለመዝናናትም ለማረፍም በሚመች ሁኔታ ነው የተሰሩት።777 ደረጃውን ጨርሰን በመጨረሻውን 10 ደረጃዎች በያዘው በዋሻው እለ ቆመን ነው ያለነው። አሁን ከኋላ እንደምትመለከቱት አምርቾ ተራራና ከማታ ጠምባሮ ዞን እጅግ ውብ ተፈጥሮ ያለው በጣም ሳቢ አየሩ ራሱ ምግብ የሆነ ለምግብነት የሚያገለግሉ እጅግ በርካታ ፍራፍሬዎች ያሉበት በጣም የተወደደ አካባቢ በመሆኑ መታችሁ ጎብኙ እላለሁ። ሰባት መቶ ሰባ ሰባት ራሱ ታሪኩ እጅግ ጥልቅና ገራሚ ነው እና ከተፈጥሮ ጋር ትስስር አለው። ከታሪክ ጋር ከማታ ማህበረሰብ ታሪክ ጋር ጥብቅ የሆነ ቁርኝት አለው። ከባህሉ ጋር ጥብቅ የሆነ ቁርኝት አለው። ከተፈጥሮ ጋር ሰባት ተራሮች አሉ፣ ሰባት ምንጮች አሉ። ከታሪክ ጋር ስንመለከት ደግሞ የሰጀ ጎቾ የአስተዳደር ስርዓት ንጉስ ሲመረጥ ሰባት ቀን ጾም የያዘበት ሰባት ቁጥር ይገልጻል። ንጉሱ ሲቀባ ደግሞ ሰባት ቀናት ጾም የገባበት ሰባት ቁጥር ዘም ይገለጻል። ከባህል አንጻር ደግሞ የባህላዊ ኩነቶች ሲደረጉ አንድ ወንድና አንድ ሴት ለመጋባት የሚፈቀደው ሰባት ቤተሰብ ተቆጥሮ የደም ዝምድና አለመኖሩ ሲረጋገጥ ብቻ ነው። ባህላዊ ከምባታ ጎጆ ቤት ሲሰራ ብዙዎቹ ነገሮች ውስጡ የሚዋቀረው ከሰባት ነው። ሰባት መወጠሪያዎች፣ መሶሶዎች አሉ በውስጡ። እንደዚህ እያለ ብዙ ታሪካዊ ተፈጥሯዊና ባህላዊ ትስስሮች አሉ። ከኋላ የምትመለከቱት አምበርቾ ላይ የሚገኝ የደጋ ቀርካ የተፈጥሮ የደጋ ቀርካ ነው። ሰፊ ከተራራው ሰፊ ሽፋን የያዘ የቀርካ ምርት ነው እዚህ ጋር ያለው። ይሄ ደግሞ ሰው ሰራሽ ሳይሆን የተፈጥሮ ደን ነው፣ ጥብቅ ደን ነው። በውስጡ በርካታ የእንስሳቶች አሉ፣ የዱር እንስሳቶች፣ ወፎች አሉ። ከዚህም በላይ ደግሞ እጅግ በርካታ የእጽዋት ዝርያዎች አሉ። ከ80 በላይ ለመድኃኒትነት ባህላዊ መድኃኒትነት የሚያገለግሉ የእጽዋት ዝርያዎች አሉ፣ ከሳር ጀምሮ እስከ ዛፍ። ሰባት ደረጃ መንገድ በዓለም ላይ ካሉ ተራራ ላይ ከተሰሩ ደረጃ መንገዶች አንጻር ሲነጻጸር ጉግል አድርጋችሁ ቼክ ማድረግ ትችላላችሁ። ሰባተኛ ደረጃ ነው የሚገኘው። ይሄም ሰባት ቁጥርን ይገልጻል ማለት ነው። ሲገነባ በሰባት ወራት ውስጥ ነው የተጠናቀቀው። መሰረተ ድንጋዩ ከተጣለበት እስከሚመረቅበት ቀን ድረስ ያለው ሰባት ወር ነው ማለት ነው። በሰባት ወራት የተጠናቀቀ ፕሮጀክት ነው፣ እጅግ ፈጣን በሆነ መንገድ ማለት ነው። የተሰራበት መንገድ ብዙ ተቋማት እና ብዙ ግለሰቦች በመተባበር ነው የሰሩት። ከዚህ ስር የፕሬፌክሽን ጌት ይሰራል፣ በር ይሰራል ማለት ነው። ይህ ደግሞ 777 ደረጃ እንዴት እንደተሰራ የሚያሳይ ነው የሚሆነው ማለት ነው። ከዚህ በመቀጠል ወደ ላይ ስንሄድ ደግሞ ተፈጥሮን በደንብ እንመለከታለን። ተራራ አምበርቾ ተራራ ጫፍ የወጣ ሰው ከስድስት ከሰባት በላይ የሆኑ ዞኖችን በአንድ አምበርቾ ተራራ ላይ የወጣ ቱሪስት ማየት ይችላል። ማታ ማታ እዚህ አምበርቾ ተራራ ላይ እጅግ በርካታ ቱሪስቶች መጥተው ያድራሉ፣ ከውጭም ከሀገር ውስጥም
በግሩፕ ይመጡ ካምፕ ሳይቶች አሉ ድንኳን ይዘው ይመጣሉ ድንኳን ደሞ እዚህ ጋር እናዘጋጅ ይነግሩንና እዚህ ጋር እኛ እናዘጋጃለን መጥቶ ያድራሉ የሚፈልጉትን ነገር ምግብ መጠጥ የሚፈልጉት ነገር ሁሉ እዚህ ይዘጋጅላቸዋል ያለ ምንም ችግር ነው እዚህ ጋር ማሰለፍ የሚችሉት የኢንተርኔት አክሰስ በደንብ ይሰራል ስልክ በደንብ ይሰራል የሚያስፈልገው የመንገድ ችግር የለም ሁሉም ነገር ሴፍ ስለሆነ ማንንም ቱሪስት መጥቶ ያለ ምንም ችግር ተዝናንቶ በደንብ ረክቶ መሄድ የሚችልበት ቦታ ስለሆነ ኑና ጉብኙ እንላለን አሸንከምባቲቾ አሸንከም